ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች በእያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ 10 commonly asked questions during research defense የሚል ነው። እነዚህ 10 commonly asked questions ሪሰርች በምናቀርብበት ጊዜ ሊጠየቁ የሚችሉ በተደጋጋሚ ሊጠየቁ የሚችሉ ጥያቄዎች ናቸውና ይሄንን ቪዲዮ ከተከታተላችሁ በኋላ በቀላሉ እነዚህን ጥያቄዎች የመመለስ ብቃቱ ይኖራችኋል ማለት ነው። ስለዚህ በተደጋጋሚ የሚጠየቁ ጥያቄዎችና መመለስ የሚገባችሁ መልሶችን የያዘ ቪዲዮ ስለሆነ ይህ ቪዲዮ እስከሚያልቅ ድረስ ከመጨረሻ ድረስ እንድትከታተሉን ጋብዛችኋለሁ። በቀጥታ ወደ ቪዲዮ እንገባለን ማለት ነው። የመጀመሪያው ጥያቄ ሪሰርች ላይ ሊጠየቅ የሚችል ወይም ሪሰርች ዲፌንስ ላይ ሊጠየቅ የሚችል የመጀመሪያው ጥያቄ why did you choose this topic የሚል ነው። እዚህ ጋር ቶፒካችሁን ለምን እንደመረጣችሁ ትጠይቃላችሁ። ቶፒክ ወይም ታይትላችሁ የሪሰርቻችሁን ታይትል ለምን እንደመረጣችሁት ልትጠየቁ ትችላላችሁ ማለት ነው። ስለዚህ ፖሲብል አንሰር ወይም እናንተ ምላሽ ልትሰጡበት የምትችሉበት ሁኔታ ምንድነው? በዚህ ጥያቄ ላይ you have to talk about the motivations for the study። እዚህ ጋር እንደዚህ ብሎ በሚጠየቅበት ጊዜ ምን እንዳነሳሳችሁ ሪሰርቹን ለመስራት ምን እንዳነሳሳችሁ መናገር ይኖርባችኋል ማለት ነው። ሌላው the next one is talk about the research problem you want to address። እዚህ ጋር አሁንም ይሄ ጥያቄ በሚጠየቅበት ጊዜ ስለ ሪሰርች ፕሮብሌሙ ወይም እናንተ አድሬስ ልታደርጉት ያሰባችሁት ሪሰርች ፕሮብሌም መናገር ይኖርባችኋል ማለት ነው። እዚህ ጋር you have to answer very carefully። ይሄንን ጥያቄ በሚጠየቅበት ጊዜ በጥንቃቄ መመለስ ይኖርባችኋል ማለት ነው። ሁለተኛው ጥያቄ ሪሰርች ዲፌንስ በመታቀርቡበት ጊዜ ልትጠየቁት የምትችሉት ሁለተኛው ጥያቄ briefly explain what your research project is all about የሚል ጥያቄ ልትጠየቁ ትችላላችሁ። ይሄ ምንድነው? ጥያቄው ምን ማለት ነው? ሪሰርች ፕሮጀክታችሁ ወይም ሪሰርቻችሁ በጠቅለል ባለ መልኩ ስለምን ነው የሰራችሁት ወይም briefly explain አድርጉት ተብሎ ሊጠየቅ ይችላል ማለት ነው። ስለዚህ ፖሲብል አንሰር ሊሆን የሚችለው ወይም እናንተ መመለስ የሚጠበቅባችሁ in order to respond to this question you need to fully understand your research project። ይሄንን ጥያቄ ለመመለስ ምንድነው ማድረግ ያለባችሁ? ሪሰርች ፕሮጀክታችሁን ወይም ሪሰርቻችሁን በደንብ አንደርስታንድ ማድረግ ይኖርባችኋል ማለት ነው። ይሄ ማለት that means be able to repeat your abstract። እንደምታውቁት አብስትራክት የሪሰርቻችን አንዱ ኮምፖነንት ነው። ስለዚህ አብስትራክት የምንለው ደግሞ አጠቃላይ ጠቅልል አድርጎ ግማሽ ገጽ በሚሆን or maximum of 1 page በሚሆን ጠቅልል አድርጎ የሪሰርቻችንን ሐሳብ የተቀመጠበት ስለሆነ አብስትራክታችሁን በደንብ አንብባችሁ መረዳት ይኖርባችኋል ማለት ነው። የሚቀጥለው ጥያቄ question number 3 what is the scope of the study ተብሎ ሊጠየቅ ይችላል። ስለዚህ scope of the study በሚጠየቅበት ጊዜ you have to briefly state the specific aspects of your project topic that was covered። ስፔሲፊክ የሆነውን አስፔክት እና ምን ያህል ከቨር እንደሚያደርግ ስኮፑን መግለጽ ይኖርባችኋል ማለት ነው። ስለዚህ ይሄ ሶስተኛው ጥያቄ ይሆናል። ሌላው አራተኛ ጥያቄ በሪሰርች ዲፌንስ ወቅት ልትጠየቁት የምትችሉት አራተኛው ጥያቄ what is the significance of the study የሚል ነው። የጥናታችሁ ጥቅም ምንድነው? ሲግኒፊካንሱ ምንድነው? መልሳችሁ ሊሆን የሚችለው ያው ሪሰርቻችሁ ሲግኒፊካንስ ኦፍ ዘ ስተዲ የሚለው ፓርት ላይ እዛ ጋር ያስቀምጣችሁት ነው ማለት ነው። እዚህ ጋር የምትናገሩት
ስለዚህ ምላሻችሁ የሚሆነው the contribution of the study to the researcher, the community, the university, to the country የሚለውን መጥቀስ ይኖርባችኋል ማለት ነው። የሪሰርቻችሁን ወይም የጥናታችሁን ጥቅም ለሪሰርቸሩ፣ ለኮሚኒቲው፣ ለሪሰርቸር፣ ለኮሚኒቲ፣ ለዩኒቨርሲቲ እና ለአጠቃላይ ለሀገር የሚሰጠውን ፋይዳ መጥቀስ ይኖርባችኋል ማለት ነው። አምስተኛው ጥያቄ በሪሰርች ዲፌንስ ወቅት የምትጠየቁት አምስተኛው ጥያቄ what are your research variables? ሪሰርች ቫሪያብላችሁ ምንድናቸው የሚል ሊጠየቅ ይችላል። ስለዚህ መልሳችሁ ሊሆን የሚችለው you have to explain your independent and dependent variables. ኢንዲፔንደንት እና ዲፔንደንት የሆኑ ቫሪያብሎችን ኤክስፕሌን ማድረግ አለብን ወይም ማብራራት ይኖርብናል። that means to show them you really grasp the concept of your research topic. ያው የሪሰርቻችሁን ቶፒክ ወይም የሪሰርቻችሁን ኮንሰፕት ስለመያዛችሁ የሚጠየቅበት ጥያቄ ስለሆነ you have to explain about your independent and dependent variables ማለት ነው። ሌላው ስድስተኛው ጥያቄ በሪሰርች ዲፌንስ ወቅት ልትጠየቁት የምትችሉት ስድስተኛው ጥያቄ what research methodology did you use? የተጠቀማችሁት የሪሰርች ሜቶዶሎጂ ምንድነው ተብሎ ይጠየቃል ማለት ነው። ስለዚህ መልሳችሁ ለዚህ ጥያቄ መልሳችሁ briefly state the research design procedure you adopted for the research. ሪሰርች ዲዛይን ፕሮሲጀሩን በደንብ ስቴት ማድረግ መቻል አለብን ወይም መናገር መቻል አለብን ማለት ነው። ሌላው you have to talk about the data collection methods and sampling techniques. እዚህ ጋር ሪሰርች ሜቶዶሎጂ ተብሎ ከተጠየቀ ዳታ ኮሌክሽን ሜቶዳችሁና ሳምፕሊንግ ቴክኒካችሁን በግልጽ ለኦዲየንሳችሁ ማሳወቅ ወይም መግለጽ ይኖርባችኋል ማለት ነው። ሌላው question number 7 you may be asked to why did you use that research methodology? ሪሰርች ሜቶዶሎጂያችሁን የመረጣችሁት question number 6 ላይ የመረጣችሁት ሪሰርች ሜቶዶሎጂ ለምን እንደመረጣችሁት ትጠየቃላችሁ ማለት ነው። ስለዚህ መልሳችሁ ሊሆን የሚገባው your answer will be know the justification for the methodology. የመረጣችሁትን ሜቶዶሎጂ ምን ማድረግ አለባችሁ? ጀስቲፋይ ማድረግ አለባችሁ ወይም ሪዝን አውት ማድረግ ይኖርባችኋል ማለት ነው። ለምን እንደመረጣችሁት ምክንያቱም ማስቀመጥ ይኖርባችኋል። for example እስኪ አሁን አንድ ኤግዛምፕል እንመልከት። if you choose survey research methodን ብትመርጡ የመረጣችሁት ሪሰርች ሜተድ ሰርቬይ ሪሰርች ሜተድ ከሆነ ለምን እንደመረጣችሁት ማወቅ ይኖርባችኋል ማለት ነው። ለምሳሌ it is cost effective. survey research method is cost effective and no interviewer bias. cost effective እና no interviewer bias ወይም የቃለ መጠይቅ ቢያስ እንዳይኖር ስለሚያደርግ survey research methodን ሊጠቀም ይችላል። ከዛ በተጨማሪ cost effective ነው ብዙ ወጪ አይጠይቀኝም ብላችሁ ሪዝን አውት ማድረግ ይጠበቅባችኋል ማለት ነው። the next question number 8 what limitation did you encounter? ምን አይነት ሊሚቴሽን አስቀምጣችኋል ወይም ሪሰርቻችሁ ላይ ሊሚቴሽናችሁ ምንድነው ወይም ሊያጋጥማችሁ የሚችል ሊሚቴሽን ምንድነው የሚለውን ልትጠይቁት ይችላላችሁ። ስለዚህ እዚህ ጋር ምላሻችሁ ሊሆን የሚገባው ምንድነው? you have to use simple limitations. ቀለል ያሉ ሊሚቴሽኖችን መጠቀም ይኖርባችኋል። don't tell difficulties that limit your study. እዚህ ጋር ጥንቃቄ ማድረግ ያለባችሁ የእናንተን ሪሰርች ሊሚት የሚያደርግ ሊሚቴሽን ማስቀመጥ አይኖርባችሁም። ምክንያቱም ሊሚቴሽኑ ከፍ ያለ ወይም ከበድ ያለ ሊሚቴሽን ከሆነ ሪሰርቻችሁን ውድቅ እስከማድረግ ድረስ ስለሚደርስ ማለት ነው። ስለዚህ you have to use simple limitations.
ሌላው 9ኛው or question number 9 what source of data was employed source of data የተጠቀማችሁት ምንድነው ተብሎ ሊጠየቅ ይችላል ማለት ነው። ምላሻችሁ you have to state if primary sources and secondary source or secondary source primary source ወይም secondary sourceዎችን መጥቀስ ይኖርባችኋል ማለት ነው። primary sources በምንልበት ወቅት questionnaire ሊሆን ይችላል፣ ኢንተርቪውስ ሊሆን ይችላል፣ ኦብዘርቬሽንስ ሊሆን ይችላል። secondary source የምንላቸው ደግሞ ያው እንደምታውቁት ሪከርድድ የሆኑ በሃርድ ኮፒ ሪከርድድ የሆኑ መረጃዎችን ልንወስድ እንችላለን ወይም በዳታቤዝ የተቀመጡ መረጃዎችን ልንወስድ እንችላለን ማለት ነው። because these are all secondary sources እዚህ ጋር ደግሞ የጠቀስኳቸው questionnaire ኢንተርቪው እና ኦብዘርቬሽን ፕራይመሪ ሶርሶች ናቸው ማለት ነው። ስለዚህ ሶርሳችሁን መጥቀስ ይኖርባችኋል ማለት ነው። question number 10 the last question supporting your findings what areas will you suggest for future research ይህ ጥያቄ ደግሞ የናንተን ሪሰርች የሚደግፍ ወይም የናንተን ኮንክሉዥን የሚደግፍ ሌላ ሪሰርች እንዲሰራ ምን ሰጀስት ታደርጋላችሁ ወደፊት ምን ሰጀስት ታደርጋላችሁ የሚል ጥያቄ ነው የሚሆነው። ስለዚህ እዚህ ጋር ምላሻችን የሚሆነው based on your findings you have to be ready to suggest or you ought to be ready to suggest future research areas in line with your study ከናንተ ሪሰርች ስተዲ ጋር ሊቀራረብ የሚችል ሪሰርች እንዲሰራ ሰጀስት ታደርጋላችሁ ማለት ነው። ስለዚህ በዚህ አይነት መንገድ የሚጠየቁትን ጥያቄዎች መመለስ ትችላላችሁ ማለት ነው። ኦኬ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ከዚህ በፊት ሰብስክራይብ ያላደረጋችሁኝ ካላችሁ ሰብስክራይብ አድርጉኝ። ሰብስክራይብ ያደረጋችሁ ደግሞ የደወል ምልክቱን ከዚህ ቪዲዮ ስር የሚገኘውን የደወል ምልክቱን ብትጫኑ ላይክ ሼር ብታደርጉ በቀጥታ እኔ የምለቃቸው ቪዲዮዎች በቀላሉ ወደናንተ ይደርሳችኋል ማለት ነው። ስለዚህ ለዛሬ ያዘጋጀሁት ይሄን ይመስላል። አመሰግናለሁ። ባይ ባይ።